ሰላም ጤና ይስጥልኝ የድሬቲው ተከታታዮች አፈ ጉባኤ አባሩላ ገመዳ ስራ ጀመሩ ይላል ሪፖርተር ጋዜጣ ትናንትና ይዞት ባወጣው ዘገባ ላይ ማለት ነው። ሪፖርተር ጋዜጣ በፊት ገጹ ባወጣው ዘገባ ላይ አቶ አባሩላ ገመዳ ስራ መጀመራቸውን ዘግቧል። ስለ አቶ አባሩላ ገመዳ ስራ መጀመራቸውን መረጃ ለናደርሳችሁ እዚህ ስቱዲዮ ነው በርናባስ ሞላ እንዲሁም ደግሞ ሄኖክ ወልደ ገብርኤል ተገንተናል ማለት ነው። እንደምን አደርክ ሄኖክ? እግዚአብሔር ይመስገን ሰላም ነው በርናባስ? አለን። እንግዲህ ቀደም ሲል እንደተናገርኩት አቶ አባሩላ ገመዳ ስራ መጀመራቸውን ሪፖርተር ይዞት በወጣው ዘገባ ዘግቦታልና እስቲ ስለሱ በተመለከተ አንዳንድ ነገር መረጃ አስጠን ሄኖክ። መልካም። እንግዲህ በርናባስ የፌዴራል የህዝብ ተወካዮች ምክር ቤት አፈጉባኤ የነበሩት አቶ አባዱላ ገመዳ ለኢህአዴግ ስራ አስፈጻሚ ኮሚቴና እንዲሁም ለድርጅታቸው ለኦህዴድ የስራ መልቀቂያ ደብዳቤያቸውን አስገብተው ነበረ። ይህን ደብዳቤያቸው ሲያስገቡ ግን የዛ ሰዓት ተቀባይነት አላገኙም ነበረ፣ ወይም የኢህአዴግ የስራ አስፈጻሚ ኮሚቴም ይሁን ኦህዴድ ውሳኔ ላይ አልደረሱም ነበረ። በዛ ሰዓት ማለት ነው ውሳኔውን አላስተላለፉም ነበር አልሰጡም ነበረ። እንግዲህ የስራ መልቀቂያቸው ሲያስገቡ የለቀቁበት ምክንያት ጥያቄያቸውን ተቀባይነት ሲያገኝ እገልጻለሁ ነበር ያሉት አቶ አባዱላ ገመዳ ማለት ነው። መልካም ሄኖክ፣ እዚህ ላይ ላቋርጥና እንግዲህ ቀደም ሲል እንደተናገርከው መግለጫ ሰጥተው ነበር። በትክክል እሱን በተመለከተ ማለት ወይ ከዚህ በፊት የተናገሩትን ሰምተን ብንመለስ የተሻለ ይመስለኛል። መልካም። የህዝብ ተወካዮች ምክር ቤት እንደ አባል ሆኜ ተመርጬ ያለው የህዝብ ተወካዮች ምክር ቤት አፈጉባኤ በመሆንም እያገለገልኩና ሳገለግል ቆይቻለሁ። አሁን በደረስኩበት ደረጃ እንደ ህዝብ በዚህ ኃላፊነት ለመቀጠል የማያስችሉን ምክንያቶች በመኖራቸውና ፍላጎቱም ስላሌለኝ ለመልቀቅ ድርጅቴንና የህዝብ ተወካዮች ምክር ቤትን ጠይቄያለሁ። ድርጅቴና የህዝብ ተወካዮች ምክር ቤት ሁኔታውን አይተው ህጋዊ መስመሩን ተከትሎ ጥያቄ ተገቢው ምላሽ ያገኛል። ጥያቄ ተገቢው ምላሽ ያገኝ የምክር ቤት አፈጉባኤነቴ ለመልቀቅ የፈለኩባቸው ምክንያቶች በዝርዝር ለህዝብ አስረዳለሁ። መልካም። እንግዲህ ሄኖክ ቀደም ሲል እንደሰማ ነው አቶ አባዱላ ገመዳ በመግለጫቸው ስራ እንደሚለቁና ተናግረዋል። ከዛ በኋላ ደግሞ ምክንያታቸውን ጠቅሰው ነበር። ከዚህ ከመግለጫውን ከሰጡ በኋላ ከተወሰነ ቀናቶች በኋላ ደግሞ የለቀቁበትን ተቀባይነት ሳገኝ እናገራለሁ ብለው ነበርና ምንድን ነበር ምክንያታቸውን ያስቀመጡት ሄኖክ? አዎ ልክን። አፈጉባኤ አባዱላ ገመዳ እንግዲህ የህዝብ ክብር በመነካቱ አሁን ባለውበት ደረጃ ስራዬን መቀጠል የማያስችሉኝ ሁኔታዎች ስላሉና ፍላጎቱም ስለሌለኝ በማለት ነበረ ከአፈ ጉባኤነታቸው ለመነሳት ውሳኔ ላይ የደረሱት ማለት ነው። እንግዲህ ውሳኔ ላይ ሲደርሱ ለኢህአዴግ የስራ አስፈጻሚ ኮሚቴም እንዲሁም የኦሮሞ ህዝብ ዲሞክራቲክ ድርጅት ኦህዴድ መልቀቂያ አስገብተዋል ማለት ነው። አሁን ግን እንግዲህ ያው ያሉበት ምክንያት ይሄ ነው። ኦኬ። ስለዚህ በሁለቱ ምክንያት ነው። መልካም። ካልካይ ቃር እንግዲህ አሁንም ይሁን ቢሆንም ትንሽ ሰምተነው ብንመጣ የተሻለ ይመስለኛል። ምናልባት ቪዲዮ ስለሚኖር የተናገረውን ምክንያቱን ከራሳቸው አንደበት ብንሰማው የተሻለ ይመስለኛል። ወኒ ፋይዳው መታጥቁ ወርገም ወኒ ከበጀዳ በፊው መታጥቁ ወሙለቱ የድርጅታችንና የህዝቡን መብት ክብር የሚያጎድል ነገር ሲስተዋል ባይስተካከል እንኳን ያንን እያዩ ተሸክሞ ከመቀመጥ ስልጣኑን በመተው ይህ ነገር መስተካከል እንዲችል መስራት ይገባል። መልካም ሄኖክ፣ እንግዲህ ቀደም ሲል ምክንያታቸውንም ጠቅሰዋል፣ መግለጫቸውንም ቀደም ሲል ሰጥተዋል። ከዛ በኋላ ደግሞ ምክንያታቸውንም ተያይዞም ለአድማጮቻችን አሰምተናቸዋልና ሁለቱም እንግዲህ እንደዚህ ብለው ተናግረው ነበር። ብዙ ሚዲያዎችም እንደሚለቁ ነው ተስፋ የተደረገ። ምክንያቱም ምን መሰለኝ ነው ይሄ ነገር ተቀባይነት ካገኘው በኋላ ነው ምክንያቴን የምናገር ብሎ ነበር። በትክክል። አሁን ከዛ በኋላ ምክንያቱን ተናገረ። አሁን ደግሞ እንደገና ወደ ስራቸው ተመልሷል የሚል ነገር ደግሞ እያየን እንገኛለን። ምንድን ነው በአሁኑ ሰዓት በፓርላማው በተለያዩ የሀገሪቱ ክፍሎች የተነሱና ያልተፈቱ ግጭቶችን ለማጣራት የተቋቋመው ግብረ ኃይል ሪፖርቱን ሲያቀርብ ምንድን ነበር አፈ ጉባኤ የፓርላማው ስብሰባ እየመሩ እንደሆነ ነው ለማወቅ የቻልነው። አቶ አባዱላ ገመዳ እንግዲህ የስራ መልቀቂያቸው ከወራት በፊት ካስገቡ በኋላ መረጃው በሚዲያ በመውጣቱ አፈ ጉባኤው በቴሌቪዥን ስላስገቡት መልቀቂያ አጭር መግለጫ መስጠታቸው ይታወሳል። ከዚህም ከሁለት ወራት በፊት ለጠቅላይ ሚኒስትር ኃይለማርያም ደሳለኝ በጽህፈት ቤታቸው ለጋዜጠኞች መግለጫ በሰጡበት ወቅት አፈ ጉባኤ አባዱላ ከአፈ ጉባኤነት ለመልቀቅ ጥያቄ ስለማቅረባቸው በቴሌቪዥን መጥተው
መናገራቸው ስህተት መሆኑ መግለጻቸው እንግዲህ ይታወሳል። ያው እንግዲህ በዚህ ምክንያት በታህሳስ 26 ቀን 2010 ዓ.ም ተመረጠ መደበኛ የፓርላማ አፈ ጉባኤነት ስራቸውም ጀምሯል ማለት ነው። አፈ ጉባኤ አባዱላ ገመዳ ማንኛውም ግን የተወዛገበ የነበረው የአፈ ጉባኤ አባዱላ ገመዳ ስራ መጀመሪያ ለመጀመሩ ግን ተረጋግጧል ማለት እንችላለን ነው? አዎ በትክክል። ስለዚህ የድሬቲዩብ ተከታታዮች በሙሉ ይህንን ይመስል ነበር ዛሬ ያዘጋጀነው የአፈ ጉባኤ አባዱላ ገመዳ ስራ መጀመሩ ጋር በተያያዘ መረጃዎቻችን። እንግዲህ እናንተም ያላችሁን አስተያየት ከታች በሚገኘው እንድትዋዩበት እንጋብዛችኋለን። አብረናችሁ የነበርነን የበርናባስ ሞላ እንዲሁም ደግሞ ሄኖክ ወልደ ገብርኤል ነበርን። በሌላ መረጃ እንዲሁም ስንገናኝ ወደ እናንተ እናደርሳለን። መቼም እዚህ በኋላ ሄኖክ ተመልሶ መልቀቅ ያስገባ እንደማይባል በእርግጠኝነት ያው እንግዲህ ከዚህ በኋላ ያለውን ነገር እየተከታተልን ለተከታዮቻችን የምናቀርብ ይሆናል ማለት ነው። በዚሁ ተሰናበት ናችሁ። ቻው።